ጤና ይስጥልኝ ተመልካቾቻችን፣ የዕለቱን ዜና ይዤላችሁ ቀርብ ያለው ተስፋዬ ገብረ ማርያም ነኝ ከአዲስ አበባ ኢትዮጵያ ብርሃን ቴሌቪዥን። አርቲስት ሀጫሉ ሁንዴሳ እንዲገደል ቦታ አመቻችታለች ተብላ በሽብር ወንጀል የተከሰሰችውና የክሱ አንቀጽ ተቀይሮ በዋስ የተፈታችው ላምሮት ከማል የመከላከያ ማስረጃ የለኝም በአቃቤ ሕግ ማስረጃ ይፈረድብኝ ስትል ፍርድ ቤቱን መጠየቋ ተሰምቷል። በፌደራል ጠቅላይ ፍርድ ቤት የሁለተኛ ይግባኝ ሰሚ ችሎት የተከሰሰችበት የሽብር ወንጀል ተቀይሮ አደጋ ላይ ያለ ሰውን በቸልተኝነት ያለ መርዳት የወንጀል ሕግ አንቀጽ 575 እንድትከታተል ነውስኑ ይታወሳል። የፌደራል ከፍተኛ ፍርድ ቤት ለደታ ምድብ ሁለተኛ የጸረ ሽብርና የሕገ መንግስት ጉዳዮች ወንጀል ችሎት ከሁለት ሳምንት በፊት በነበረ ቀጠሮ እንድትከላከል በተቀየረው አንቀጽ ዋስትና አያስከለክልም ሲል በ5000 ብር ዋስ አሲዛ ከስር እንድትፈታ ወስኖ ነበር። በተጨማሪም ፍርድ ቤቱ ህዳር 23 ቀን 2014 ዓ.ም ምረት የመከላከያ ማስረጃ እንድታቀርብ ተለዋጭ ቀጠሮ ሰጥቶ ነበር። በዛሬው ቀጠሮ ተከሳሿ ከእስር ተፈታ በጽህፈት ቤት ቀርባ የመከላከያ ማስረጃ እንደሌላትና አቃቤ ሕግም ባሰማው ማስረጃ ይፈረድብኝ ስትል ፍርድ ቤቱን ጠይቃለች። ፍርድ ቤቱም ፍርድ ለመስጠት ለህዳር 29 ቀን 2014 ዓ.ም ምረት ተለዋጭ ቀጠሮ ሰጥቷል። በመላዉ ሀገሪቱ የሚገኙ የሁለተኛ ደረጃ ትምህርት ቤቶች ለአንድ ሳምንት ይዘጋሉ ተባለ። ዝግ የሚሆኑት ከህዳር 27 እስከ ታህሳስ 3 ቀን 2014 ዓ.ም ምረት ድረስ ነው። ምክንያት ደግሞ መምህራን፣ ተማሪዎች፣ ሰራተኞች ለሀገራዊ ትግል እንደየአካባቢው ተጨባጭ ሁኔታ አስተዋጽኦ እንዲያደርጉ ነው። ትምህርት ቤቶች ዝግ ሆነው በሚቆዩባቸው ቀናት ያልተሰበሰቡ የዘመቻ ሰብል መሰብሰብና ቤተሰብን የመርዳት ዘመቻዎች በስፋት ይካሄዳል። ትምህርት ቤቶች ዝግ ሆነው በሚቆዩባቸው ቀናቶች በሙሉ ትምህርት ቤቶች በሚያወጡት የማካካሻ መርሃ ግብር መሰረት እንዲካካስ ያደርጋል። መረጃውን ከትምህርት ሚኒስቴር ነው ያገኘነው። በምስራቅና በምዕራብ የተገኘው ድል በመሃል ሀገር እንዲደገም ጠቅላይ ሚኒስትር አብይ አህመድ ገለጹ። በምስራቅና በምዕራብ የተገኘው ድል በመሃል ሀገር እንደሚደገም ጠቅላይ ሚኒስትር አብይ አህመድ ገልጸዋል። ጠቅላይ ሚኒስትሩ ይህንን የተናገሩት በሶስተኛው ቁልፍ ግንባር ተገኝተው ከሰራዊቱ ጋር በመከሩበት ጊዜ ነው። ከሰሞኑ በሚሰሩ ኦፕሬሽኖች በወራሪው አሸባሪ የተያዙ ተጨማሪ ከተሞች ነጻ እንደሚወጡ የገለጹት ጠቅላይ ሚኒስትሩ ለወረራ የገባው አሸባሪ ምንም ነገር ይዞ እንዳይወጣ ህዝቡ ተደራጅቶ ማስቀረት እንዳለበት ጥሪ አድርገዋል። ጠላት ፈርሷል፣ ተበትኗል ያሉት ጠቅላይ ሚኒስትር አብይ አሁን ጠላት ያለው አማራጭ የሰረቀውን አስረክቦ እጁን መስጠት ነው ብለዋል። የሰረቀውን አስረክቦ እጁን ከሰጠ ምርኮኞቹን ተንከባክቦ መያዝ የጀግና ባህላችን ነው ብለዋል። ከአሸባሪ ህወሓት ነጻ በወጡ አካባቢዎች በአስቸኳይ መስተዳደሩን በቶሎ መልሶ ማቋቋም እንደሚገባ ጠቅላይ ሚኒስትር አብይ አህመድ አሳስበዋል። ኢትዮጵያውያን አንድ ሆነዋል። ወታደሩ በከፍተኛ ሞራል ላይ ነው። ወገን ኃይልም ያለበትንም ገልጸዋል። ህዝቡ እስካሁን ላደረገው ተሳትፎ ምስጋና ያቀረቡ ሲሆን አንድነታችን የተጠበቀ ይሁን፣ ያሉባልታ ወሬ ወጀብ አይውሰደን፣ አንድ ሆነን የማትደፈር ሀገር ለልጆቻችን እናስረክብ ሲሉ ጠቅላይ ሚኒስትር አብይ አህመድ መልእክት አስተላልፈዋል። ይህ ብርሃን ቴሌቪዥን ነው። አሁን ደግሞ ወደ ሌሎች ዜናዎቻችን እናልፋለን። በውጭ ሀገራት ለሚኖሩ ኢትዮጵያውያንና የኢትዮጵያ ወዳጆች የገናና ጥምቀት በዓላትን በኢትዮጵያ እንዲያከብሩ ጥሪ ቀርቧል። በውጭ ሀገራት የሚኖሩ ኢትዮጵያውያንና የኢትዮጵያ ወዳጆች በጥር ወር የሚከበሩትን የጥምቀትና የገና በዓላትን በኢትዮጵያ እንዲያከብሩ ጥሪ መቅረቡን የመንግስት ኮሚኒኬሽን አገልግሎት አስታውቋል። የመንግስት ኮሚኒኬሽን አገልግሎት ሚኒስትር ዴኤታ ከበደ ደሲሳ በሰጡት መግለጫ እንዳስታወቁት ኢትዮጵያውያንና የኢትዮጵያ ወዳጆች በጥር ወር የሚከበሩበትን ብሔራዊ በዓላት በኢትዮጵያ በማክበር ጉብኝት እንዲያደርጉ ተጋብዘዋል። ጥሪውም በጠቅላይ ሚኒስትር አብይ አህመድ ተላልፏል ያሉት ሚኒስትር ዴኤታው ከኢትዮጵያውያን ዳያስፖራዎች ባለፈ ኤርትራውያንና የተለያዩ አፍሪካውያን ወደ ኢትዮጵያ እንደሚመጡ ይገመታል። ኢትዮጵያን በመጎብኘት የሀገራችንን ወቅታዊ ሁኔታ በቀሪው ዓለም እንዲያስተዋውቁ እድል ተመቻችቷል ብለዋል። በሌላ በኩል አዲስ አበባ ውስጥ የደህንነት ስጋት አለ የሚል የሐሰት መረጃ በሚለቀቅበት ወቅት የቻይና ውጭ ጉዳይ ሚኒስቴር ዋንግሊ ወደ ኢትዮጵያ መጥተው
ውይይት ማድረጋቸው ትልቅ የዲፕሎማሲያዊ ድል ነው ብለዋል። በአዲስ አበባ የደህንነት ስጋት አለ በሚል በየጊዜው መግለጫ የሚያወጡ ኤምባሲዎች ከድርጊታቸው ሊቆጠቡ እንደሚገባ አሳስበዋል። የኢትዮጵያ አየር መንገድ የ2021 የቢዝነስ ተጓዦች ምርጥ የአፍሪካ አየር መንገድ ሽልማት አሸናፊ ሆነ። በአፍሪካ ግዙፍ የአቪዬሽን ኢንዱስትሪ የሆነው የኢትዮጵያ አየር መንገድ በዓለም አቀፍ ደረጃ ታዋቂ በሆነው ቢዝነስ ትራቨለርስ መጽሔት የሚያዘጋጀውን ሽልማት ነው በምርጥነት ያሸነፈው። የዚህ ዓመት ሽልማት የ24 ወራት የደንበኞች ምልከታ እየሸፈነ በመሆኑ ከቀደሙት ሽልማቶች ይበልጥ ሰፊ ልምዶች የተንጸባረቀበት በመሆኑ አየር መንገዱ ለኢዚያ በላከው መግለጫ አስታውቋል። በዚህ ዓመት በንግድ ተጓዦች የተሰጡ ድምጾች የአየር መንገዶችን የተግባቦትና የኮሮና ወረርሽኝ የጥንቃቄ እርምጃዎች ውጤታማነት ታሳቢ ያደረገ መሆኑን ተገልጿል። በተጨማሪም በተሳፋሪዎች አያያዝና በሚጣልበት እምነት እንዲሁም የትኬት ለውጦችን በማድረግ ረገድ የሚኖረው ተባባሪነት የወረርሽኙን ጊዜንም ታሳቢ ያደረጉ ጥያቄዎች በሽልማት መስፈርትነት የተካተቱበት ነበር። ጥያቄዎቹ ተጓዦች ከኮሮና ቫይረስ ወረርሽኝ ቀውስ በፊትና በተለያዩ ጊዜያት ያካበቱትን ሰፊ ልምድ እንዲያንጸባርቁ ያስቻለ ነው ተብሏል። የኢትዮጵያ አየር መንገድ ግሩፕ ዋና ስራ አስፈጻሚ አቶ ተወልደ ገብረ ማርያም ሽልማቱን አስመልክተው እንዳሉት ይህ የላቀ ሽልማት የአየር መንገዱ የደንበኞች እርካታ ነጸብራቅ ነው። ሽልማቱ አየር መንገዱ በሁሉም ቦታ የላቀ የደንበኞች አገልግሎት ለማድረስ የሚያደርገውን ጥረት ስኬት የሚያሳይ በመሆኑ የሚያስደስት ነው ብሏል። አቶ ተወልደ አክለውም ሽልማቱ በየዕለቱ የደንበኞቻችንን እርካታ፣ ደህንነትና ምቾትን ለማረጋገጥ ከ17000 የሚበልጡ የስራ ባልደረቦቻችን ያደረጉትን የላቀ ጥረትና እንክብካቤ የሚያሳይ ነው ብለዋል። የኢትዮጵያ አየር መንገድ የኮቪድ-19 ወረርሽኝን የዓለም ጤና ስጋት ሆኖ በተከሰተበት ወቅት ጭምር ለደንበኞቹ የሚሰጠውን የበረራ አገልግሎት አለማቆሙ የሚታወቅ ነው። ዘገባው የኢትዮጵያ ዜና አገልግሎት ነው። በመጨረሻም የመከላከያ ሚኒስቴር የሰራዊት ግንባታ ስራዎች ዋና አስተባባሪ ሌተናል ጀነራል ባጫ ደበሌ በጭፍራ ግንባር ተገኝተው ለሰራዊት አባላት ንግግር አድርገዋል። ባደረጉት ንግግርም የሰራዊት አባላቱ ጀግኖች እንደሆኑ ገልጸውላቸዋል። እዚህ የምትዋጉት አሸባሪውን ብቻ ሳይሆን ጋላቢዎቻቸውን ጭምር ነው ብለዋል። የውስጥ ኃይሎች ለውጪ ወኪል ሆነው ኢትዮጵያን በሚወጉበት ወቅትም በአንድነት ተነስተን አሸባሪዎችን ድባቅ እንመታለን ሲሉ አስገንዝበዋል። ይህ ትውልድ በዚህ ታሪካዊ ወቅት አሸባሪውን የመቅበር እድል በማግኘቱ ሊደሰት ይገባል ብለዋል። የአፋር ክልል ርዕሰ መስተዳደር አቶ አወል አርባ የአፋር ህዝብ መከላከያን እየደገፈ ጠላትን እየመከተ ይገኛል ብለዋል። ወደፊትም የአፋር ህዝብ ሽብርተኛውን እስከ መጨረሻው ለመቅበር ሁሉንም ነገር ያደርጋል ብለዋል። ጀግናው አትሌት ሻለቃ ኃይለ ገብረስላሴ በበኩላቸው እየተዋጋችሁ ያላችሁት የአፍሪካና የጥቁሮችን ውጊያ ነው። እውነትን ይዛችሁ ስለምትዋጉ ጠላትን ድል እንደምታደርጉ ጥርጥር የለኝም በማለት የሰራዊቱን ሞራል አነሳስቷል። ክብራትና ክብራን የብርሃን ቴሌቪዥን አድማጭ ተመልካቾቻችን የዕለቱ ዜናዎቻችን ይህን ይመስላሉ። ስለተከታተላችሁን ከልብ አድርገን እናመሰግናለን። በእያላችሁበት መልካም ጊዜ